አሰላሙ አለይኩም ወራህመቱላሂ ወበረካቱ አንዋር ነኝ የምለቃቸው ተቃሚ ትምህርቶች በፍጥነት እንድርሳችሁ ማለት ነው ሰብስክራይብ የምትሏን ነካ አድርጓት ከዛም የደውል ምልክቷንም ነካ አድርጉ እዛው ላይ ኦል የምትሏን ነካ አድርጓት እንዲካረጋችሁ ሁሌ ይደርሳችኋል ማለት ነው ሰላም ጤና ይስጥልኝ ጓደኞቼ ሁሉ ሰላም ነው ሁሉ መልካም በያላችሁበት ሁሉ ሰላም ጤና መኝላችኋለሁ የተከበራችሁ ውድ የቻናሌ ተከታታዮች ዛሬ እንግዲህ ዋትስአፕ እስኪ አፕዴት አድርጎ ያመጣቸውን አሪፍ ነገሮች የማሳያችሁ ይሆናል ዛሬ እንግዲህ ዋትስአፕ አሪፍ አፕዴት አድርጎ የተሻሉ አሪፍ ነገሮችን ይዞል መጥቷል ማለት ነው የዋትስአፕ እንግዲህ ስለ ዋትስአፕ የዋትስአፕ መጠቀሙም ጂቢ ዋትስአፕ መጠቀሙም ካላችሁ አሁን ላይ ያለው የዋትስአፕም ሆነ ጂቢ ዋትስአፕ ሁሉ ነገር ተመሳሳይ ነው ስም ብቻ ነው የሚለያቸውና ጂቢ ዋትስአፕ መጠቀሙ ካላችሁ ይሄን ዋትስአፕ ተጠቀሙ ብዬ መክራችኋለሁ ለምን በቀላሉ እንዴት አድርገን ማውራት እንደምንችል ሊንኩንም ስለማስቀምጥላችሁ ጂቢ ዋትስአፕ መጠቀሙ እንግዲህ ይሄን ዋትስአፕ በቀላሉ ለማውራት እንዲመቻችሁ ይሄን ዋትስአፕ ተጠቀሙ ስም ብቻ ነው ልዩነት ያለው ማለት ነው አፕዴት አድርጎ ያመጣቸውን ዋትስአፕ አሪፍ ነገሮች እንግዲህ አሳያችኋለሁ ማለት ነው እንዴት አድርገን አፕዴት ማድረግ እንችላለን እንዴት አድርገን ሌላ ዋትስአፕ መጠቀም ካለን ኖርማል ዋትስአፕ ወይም ጂቢ ዋትስአፕ መጠቀም ካለን እንዴት አድርገን ይሄኛው ዋትስአፕ ሜሴጆቻችን ሳይጠፉ በቀላሉ መጠቀም እንደምንችልም አሳያችኋለሁ ማለት ነው ሌሎች ነገሮችን ስለ ዋትስአፕ ተጨማሪ የሆኑ ትምህርቶችን ለማየት ከፈለጋችሁ እንዴት ኦንላይን መደበቅ እንችላለን አሊያም ሌላም ሌላም በጣም የተለያዩ ፊቸሮች የተለያዩ ጥቅሞች ያሉት ስለዚህ ዋትስአፕ እንግዲህ የተለያዩ ነገሮችን መልካተል ከፈለግን ማለት ነው ከዚህ በፊት ያስተማርኳቸው ትምህርቶች አሉ እነሱን አሁን ከመታዩት ከቪዲዮ ስር ላይ ሊንኩን ያያት ሊንክ ነካ አድርጋችሁ የቀስት ምልክቷን ስለ ዋትስአፕ ሚላለ ስለ ዋትስአፕ ለማወቅ ሚላለ ይሄ ነክታችሁ ትገቡ ስለ ዋትስአፕ ያስተማርኳቸውን ቪዲዮዎች በሙሉ ታገኛላችሁ ማለት ነው እዛ ጋር ክሊክ አድርጋችሁ የፈለጋችሁትን ኦንላይን መደበቅ እንችላለን ወይም ሌላም ሌላም ነገሮችን በዚህኛው ቪዲዮ ላይ ማየት ትችላላችሁ ማለት ነው ቪዲዮ ኤዲት ምናምን ሌሎች ሊንኮችም አሉ እንግዲህ የምፈልጉትን ነክታችሁ ማየት ትችላላችሁ ማለት ነው ወደ ዛሬው ቪዲዮ ስንሄድ እስኪ ዋትስአፕ አፕዴት አድርጎ ያመጣው ምንድነው የሚለውን እንይና እንዴት አድርጋችሁ እንደምታወሩት እንዴት አድርገን ይሄን ዋትስአፕ መጠቀም እንደምንችል ሳያችኋለሁ ማለት ነው ዋትስአፑ አፕዴት አድርጎት ካመጣው ጥሩ ነገሮች ወይም አሪፍ ነገሮች መካከል ምንድነው ለምሳሌ ይሄው የቆዩ ሜሴጆች ካሉ ለምሳሌ ዛሬ 3 ወርም ቢሆነው ሜሴጁ የላክ ነው ማለት ነው ዲሊት ማድረግ እንሻለን ከላክልነት ሰው ላይ ማለት ነው ሌሎች ዋትስአፖች እንግዲህ ይሄን አያድርጉም አይችሉም ማለት ነው ይሄው ለምሳሌ ዲሊት የምታረጉትን ቴክስት ጫነብላችሁ ትይዙታላችሁ ከዛ የዲሊት ሜሴጅ ያለች እሷን ምልክታለች እሷን ስትነኳት ይሄው ዲሊት ፎር ኤቭሪዋን ይላል ይሄን ብንነካው እንግዲህ ከላክልነት ሰው ላይ የቆየ ሜሴጅም ቢሆን ዲሊት አደረግንበት ማለት ነው ይሄው ልክ እንደዚህ የሚሉ ጽሁፎች እስከሚያመጡልን ድረስ የፈለግነውን ያክል ሜሴጅ እንግዲህ እንደዚህ አድርገን የቆየ ሜሴጅም ቢሆን ከላክልን ለሰው ላይ ማጥፋት እንችላለን ማለት ነው ይሄ አፕዴት አድርጎት ያመጣው አሪፉ ነገር ነው ሌላው አፕዴት አድርጎት ያመጣው ምንድነው እዚህ ጋር 3 ሰረዟን ነክታችሁ ጉድ ፎርስት ሜሴጅ ነው መጀመሪያ ወደ ተላከው ሜሴጅ በቀላሉ ለምሳሌ ግሩፕ ቢሆን ያላችሁበት በጣም ብዙ ሜሴጆች ካሉ መጀመሪያ ጊዜ አካባቢ ተላከው ሜሴጅ ማግኘት ፈልጉ በቀላሉ እቺን ነካ አድርጋችሁ ፊልፊል ቀጥታ ይወስዳችኋል ማለት ነው ወደ መጀመሪያው ሜሴጅ ላይ በቀላሉ መሄድ እንችላለን ማለት ነው ሌላው አፕዴት አድርጎት ካመጣው መካከል ምንድነው እናደርገው ይሄው እዚህ ጋር 3 ሰረዟን ነካ አድርገን ፉአድ ሙድስ ይላል እዚህ ጋር እንገባለን እዚህ ጋር ከገባን በኋላ እዚህ ጋር ዩኒቨርሳል የምትላለች ዩኒቨርሳል የምትለው ላይ እንገባለን ከዛ ሴቲንግስ የምትለው እንገባለን ልክ እዚህ ሴቲንግ የሚለው ላይ ስንገባ ይሄው እዚህ ጋር ኢንክሪዝ ፎርዋርድ ሊሚት ይላል ይሄንን ኦን ማድረግ እንችላለን ይሄን ኦን ካረግን ምንድነው እስከ 250 ቻቶችን ፎርዋርድ አድርገን መላክ እንችላለን ማለት ነው ለሰዎች 250 እንግዲህ ሌሎቹም ይሄን ማድረግ አይችሉም ፎርዋርድ አድርገን ለሌላ ሰው እንድንልክ አያስችለንም ማለት ነው ይሄም አፕዴት ሆኖት ከመጣው መካከል ነው እዚህ ጋር ባካፕ ጥሩ ነገር ደሞ እዚህ ጋር እንደላሳያችሁ ባካፕ ኤንድ ሪስቶር እንትላለች እዚህ ጋር ባካፕ ኤንድ ሪስቶር የሚለው ይሄ ምንድነው የሚጠቅመን ነካ አድርገን እንግባ ከገባን በኋላ ለምሳሌ ሜሴጆች ማጥፋት በፈልግና መልሼ ማግኘት በፈልግ ባካፕ ለዋለሁኝ መጀመሪያ እዚህ ውስጥ ገብቼ ይሄን ባካፕ ካልኩት ተመልከቱ አሁን ባካፕ አልኩኝ ከዛ ባክ ብለን እንወጣለን ለምሳሌ እዚህ ጋር የተላላክናቸው ሜሴጆች ዲሊት ኦኬ ይሄንንና እስኪ ይሄንንም ማርከር ራይት አድርጌት የተጻፍናቸው ሰዎች ካሉ እስኪ ዲሊት ላድርግ ሁለቱም አሁን ሁለት ሰዎች ዲሊት ላድርግ ይሄው ዲሊት ይሄንዚህንም ዲሊት አደረኩኝ እነዚህን ዲሊት ካረኩ በኋላ አሁን አጥፍቻቸዋለሁ አይደለ በቀላሉ እዚህ ጋር ግን ይሄው
መልሼ ማግኘት ይችላለሁ። ሜሴጆች እንደዚህ ድሌት አድርጌም የተጻፍኳቸው ካሉ መልሼ መፈለግ ማግኘት የፈለግኩበት ሰዓት ግን ይኸው ዩኒቨርሳል የሚለው ጋር ገባለሁ። ባካፕ ሪስቶር የሚለውን ነካለሁኝ። ከዛ ይሄው ሪስቶር ዋትሳፕ ዳታ ይላል። ቅድም ባካፕ ነው ያልነው፣ አሁን ሪስቶር ልለዋለሁኝ። ልክ ሪስቶር ስለው ይሄው ከዛ ወደኋላ እንመልሳለን። ይሄው እንደምታዩት አሁን ሪሌት ያደረኩት ነው። አሁን ሪሌት ያደረኳቸው ሜሴጆች ናቸው ያው መልሼ ማግኘት ቻልኩ ማለት ነው። እንደዚህ አድርገን ይሄም ዋትሳፕ እንደዚህ ማድረግ ይችላል። በጣም አሪፍ ነገር ነው ማለት ነው። ይሄም ሌላው እስኪ ምንድነው እዛው ሶሶሮ ዟና ኪተን እንገባለን። ይሄው ፎአድ ምድስ የሚለው ላይ እንገባለን። ከዛ በኋላ ሆም ስክሪን የምትላለች ሆም ስክሪን የምትለው ላይ እንገባለን። ሆም ስክሪን የሚለው ላይ ከገባን በኋላ ስታተስ የምትለዋን እንነካለን። ስታተስ የምትለዋን ልክ ስንነካ እዚህ ጋር 5 ሚኒት ስታተስ እንትላለች። 5 ደቂቃ የሚረዝም ቪዲዮ ማለት ነው ስታተሳችን ላይ ማስቀመጥ እንችላለን። ሌሎቹ እንግዲህ 30 ሰከንድ ምናምን የሚችሉት ማለት ነው፣ 30 ሰከንድ ነው ሌሎቹ ዋትሳፖች የሚችሉት። ይሄኛው ግን አፕዴት አድርጎ የመጣው ግን ይሄው ይሄንን ኦን በማድረግ በቃ 5 ደቂቃ የሚረዝም ስታተሳችን ላይ ማስቀመጥ እንችላለን ማለት ነው። ይሄም ዋትሳፑ አፕዴት አድርጎት ካመጣው አሪፍ ነገሮች መካከል ይጠቀሳል ማለት ነው። ጓደኞቼ ይሄ ዋትሳፕ በጣም የተለያዩ በጣም ብዙ ነገሮች አሉት። ከዚህ በፊት ያስተማርኳቸው ትምህርቶች ስላሉ እነሱን ገብታችሁ እንድትመለከቱ ማለት ነው። ከዚህ በፊት ይህን ዋትሳፕ የማንጠቀም ሰዎች ጂቢ ዋትሳፕ ወይም ኖርማል ዋትሳፕ የምንጠቀም ሰዎች እስኪ እንዴት አድርገን ይህን ዋትሳፕ መጠቀም እንደምንችል አሳያቸው። ዋትሳፓችሁ ላይ ጂቢ ዋትሳፕ ወይም ኖርማል ዋትሳፕ ላይ ስትጻፉት የነበረው ነገር ሜሴጃችሁ ሳይጠፋ ወደዚህ ዋትሳፕ መውሰድ እንዴት እንችላለን የሚለውን ላሳያችሁ። አፑን ከማውረዳችን በፊት ማለት ነው ማድረግ ያለብን ነገሮች አሉ። ምንድነው የምታደርጉት? ዋትሳፓችሁን ትከፍቱታላችሁ። ጂቢ ዋትሳፕ ወይም ኖርማል ዋትሳፕ ሊሆን ይችላል የምትጠቀሙት። ሶስት ሰርዟን ትነኩና ሴቲንጋችሁ ላይ ትገባላችሁ። ሴቲንግ የሚለው ላይ ትገቡና ቻትስ የሚለውን ትነኩታላችሁ። ከዛ ቻት ባካፕ የሚለውን ትነኩታላችሁ። ሜሴጃችሁን ባካፕ የሚለው ነክታችሁ ሜሴጃችሁን መጀመሪያ ባካፕ ታደርጋላችሁ ማለት ነው። ኖርማል ዋትሳፕ ወይም ጂቢ ዋትሳፕ የምትጠቀሙ ማለት ነው። ከዛ ማይ ፋይል የሚለው ላይ እንገባለን። ከዛ ኢንተርናል ስቶሬጃችን ላይ እንገባለን። ኢንተርናል ስቶሬጅ ላይ ከገባን በኋላ ምንድን ነው የምናደርገው? ለምሳሌ ይህ ዋትሳፕ የሚል ፎልደር ካለ እሱን ድሌት ታደርጋላችሁ። የድሮ ወይም ያስቀመጣችሁ ድንገት ከነበረ ማለት ነው። ይህ ዋትሳፕ የሚል ፎልደር አያስፈልግም ማለት ነው። መጀመሪያ ዋትሳፑን ሳታወርዱት በፊት ማለት ነው። ምንድን ነው የምናደርገው? ኖርማሉ ዋትሳፕ የሚለውን ፎልደር እንፈልግና ወይም ጂቢ ስጠቀሙ የነበረው ጂቢ ዋትሳፕ ከሆነ ጂቢ ዋትሳፕ የሚለውን ማለት ነው፣ ወይም ኖርማል ዋትሳፕ ከሆነ ይጠቀማችሁ የነበረው ይህንን ጫን ብላችሁ ትይዙታላችሁ። ከዛ ሶስት ሰርዟን ተነካላችሁ። ከዛ ሪኔም የሚል አለ። ስሙን ሪኔም እናደርገዋለን። ምንድን ነው የምናደርገው? እዚች ጋ ይኸው ዩ ብለን እንጽፋለን። እዚች ጋ ከፊቷ ጂቢ የሚል ካለም ጂቢው እናጠፋና ደብሊው ካፒታል ከዛ ኦ አድርገን ሪኔም እንለዋለን ማለት ነው። እኔ ጋር ሌላ ዩ ዋትሳፕ ስላለ ነው አሁን ሴቭ ያደረገ እንትን ያደረገልኝ። እንደዚህ አድርጋችሁ ስሙን ዩ ዋትሳፕ ብላችሁ ሴቭ ታደርጋላችሁ። ከዛ እዛው ላይ ዋትሳፕ ትከፍታላችሁ። ከዛ ሚዲያ የሚለው ላይ ነው የምትገቡት። ሚዲያ የሚለው ላይ ትገቡና ይሄው እዚህ ጋር ዋትሳፕ ይላል፣ ወይም ጂቢ ዋትሳፕ የምትጠቀሙ ከሆነ ጂቢ ዋትሳፕ ይላል። እነዚህን ስማቸውን ትቀይሩታላችሁ፣ እነዚህን ማለት ነው። ይሄው ጫን ብላችሁ ይዛችሁ ሪኔም ትሉትና ለምሳሌ ይሄንን ዩ ትሉታላችሁ ማለት ነው። ካፒታል ዋይ ከዛ ስሞል ኦ ታረጋላችሁ ማለት ነው። ልክ እንደዚህ ዩ ዋትሳፕ ብላችሁ ፎልደሩን ትቀይሩታላችሁ፣ ሜሴጃችሁ እንዳይጠፋ። እዚህ ጋር ያሉት ሜሴጆች በሙሉ ይሄ ወደዚህኛው አፕ በቀላሉ እንድታገኙት ማለት ነው። ልክ እንደዚህ አድርጋችሁ ሁሉንም እንደዚህ ነው ዩ ዋትሳፕ ነው። ሁሉንም ለማሳየት ጊዜ ስለሚፈጅ ልክ እንደዚህ ሁሉንም ዮዮ የሚል ትጨምሩበታላችሁ ማለት ነው። ጂቢ ዋትሳፕም ከሆነ ስትጠቀሙት የነበረው እንዳለ ማለት ነው። ሪኔም አድርጋችሁ በዚህ አይነት መልኩ ሴቭ ታደርጋላችሁ ማለት ነው። ከዛ በኋላ እንደምታደርጉት ዋትሳፑን ታወርዳላችሁ። ዋትሳፑን እንዴት ነው የምናወርደው? ይሄው አሁን እያያችሁት ያላችሁትን ቪዲዮ ማለት ነው ወደ ታች የቀስት ምልክቷን ትነኩና ሊንኩን አስቀምጥላችኋለሁ እዚህ ጋር ይኸው የዋትሳፕ አፕዴቱ ማለት ነው 9.26 ይላል። እሱን ክሊክ ታደረጉትና ሊንኩን ትገባላችሁ። ከዛ ዳውንሎድ የሚላለ ዳውንሎድ የሚለውን ትነኩታላችሁ። እሱን ክሊክ ታደረጉታላችሁ። በቃ በቀላሉ ይኸው አሁን ዳውንሎድ የሚላለ ዳውንሎድ የሚለውን ነክቼ በቀላሉ ማውረድ ነው ማለት ነው። እንደዚህ አድርጋችሁ በቀላሉ ታወርዱታላችሁ። ከዛ ያው ዋትሳፑን ትከፍታላችሁ ማለት ነው። አሁን ይህን ሁሉ ካረግነው በኋላ ዋትሳፑን እንከፍታለን። አሎ የምትለዋን እነካለን። ከታች አግሪ ኤንድ ኮንቲኒዩ የምትላለች እሷን እነካለን። ከዛ ስልክ ቁጥራችን እናስገባና ኔክስት የምትለዋን እነካለን። ከዛ ኦኬ እንላለን። ከዛ እዚህ ጋር ኮንቲኒዩ የምትለዋን እንጫናለን። ከዛ አሎ እንላታለን። ከዛ ኮድ ይመጣለን። ኮዳችንን ማስገባት ነው፣ በኮንፊርሜሽን ኮድ ማለት ነው። ከዛ በኋላ ኮንቲኒዩ የምትለዋን እነካለን። አሁንም አሎ የምትለዋን እነካለን። ከዛ እዚህ ጋር ሪስቶር የምትላለች ሪስቶር የምትለዋን እነካለን። በዛን ጊዜ ሜሴጆቻችንን ባካፕ ያደርግልናል
ኮዋት ሜሴጁን ሳይጠፋ ማለት ነው። ከዛ ኔክስት እንላለን፣ ስማችን እንጽፋለን፣ ከዛ ሆኖ ኔክስት እንላለን። በቀላሉ እንግዲህ ሜሴጆቻችንንም ወደዚህ ባካፕ አድርገን ማግኘት እንችላለን ማለት ነው። ኔቨር የምትለዋን እንደዚህ ከመጣባችሁ ኔቨር የምትለዋን ትነኳትና ደን የምትለዋን ከታች ክሊክ እናደርጋለን። በቃ በዚህ አይነት መልኩ ማውረድና ይሄን ዋትስአፕ መጠቀም እንችላለን፣ ዳውንሎድ አድርገን ማለት ነው። ከዚህ በፊት ይሄን ዋትስአፕ የምትጠቀሙም እንግዲህ በቀላሉ ሊንኩን ገብታችሁ ሊንኩን ተጭናችሁ ገብታችሁ ዳውንሎድ አድርጋችሁ ኢንስታል ማድረግ ብቻ ነው ከእናንተ የሚጠበቀው ማለት ነው። አፕዴት የሆኑትን ነገሮችን መጠቀም እንችላለን ማለት ነው። ውድ የቻናሌ ተከታታዮች፣ ተረፈ በያላችሁበት ሁሉ ሰላም ጤና መኝላችኋለሁ። መልካም ጊዜ፣ ሰናይ ቀን፣ ቻው።